ይህ የናሁ ቴሌቪዥን ነው። እኔ ነጻነት ወርቅነህ እባላለሁ። ናሁ ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንኳን ለመስቀሉ በዓል በሰላም አደረሳችሁ እያልን አንድ ዜና አለ፣ እሱን ልናሰማችሁ እናካፍላችሁ የመጣ ነው። ላለፉት 3 ዓመታት በኢትዮጵያውያን ዘንድ ግንባር ቀደም ከሚባሉ የቴሌቪዥን ፕሮግራሞች ውስጥ ከፍ ብለው ከሚጠሩት መሃል አንዱ ነው ብንል ማጋነን አይሆንም። የቤተሰብ ጨዋታ ፕሮግራም በኢቢኤስ ማለት ነው። ዋነኛው ምክንያት ደግሞ ያው ያዘጋጁ የነጻነት ወርቅነህ የነጺ የማዝናናት ብቃቱ ጎልቶ ይወጣል ይተከሳል። ከዛም በተጨማሪ ሽልማቱ ይተከሳል። እንግዲህ ሰሞኑን እቺን አንዶር ምክንያቱ ባልታወቀ ነገር ነው ከኢቢኤስ ለቆ ወደ ናሁ የገባው። የናሁ ቴሌቪዥን ነው ሰሚ ወክሩት። በናሁ ቴሌቪዥን ብቻ በተከታታይ 6 ጊዜ ያሸነፈ በሰባተኛው ቤት ይኖረዋል። እኔ እንደውም ሙሉ በሙሉ ወደ አሜሪካ ወደ ልጆቹና ሚስቱ ይሄዳል ብዬ ገምቼ ነበር። ሴፕቴምበር 15 ላይ ሁድ በኢቢኤስ ላይ ቀርቦ በጣም ለልጆቹ ጊዜ እንዳጣና ልጁ በተለይ ወንድ ልጁ በጣም ብዙ ጊዜ ለምንድነው እዚህ ማትመጣው ይለው ስለነበረና ወደዛ የሚሄድ ነበር የመሰለኝ። ነገር ግን ናሁ ከሚባል የቴሌቪዥን ጣቢያ ጋር አንድ አዲስ ፕሮግራም ይዞ መጥቷል። በመስቀለትም ለመጀመሪያ ጊዜ ይህ የነጺ አዲሱ ፕሮግራም ተላልፏል። ፕሮግራሙም ስሙ እርሶ ይሞክሩት ይባላል። ተመልክቼዋለሁ። እንደተለመደው በጣም ያዝናናል። ያው ነጺ እየታወቀ ነው። እኔን የገረመኝና ይህንን ቪዲዮ እንድሰራ ያደረገኝ ከቤተሰብ ጨዋታ ጋር በጣም እጅግ መመሳሰሉ ነው። እስቲ እንደው በዝርዝር እንመልከተው ምን ያህል ይመሳሰላሉ የሚለውን ነገር። እንግዲህ የቤተሰብ ጨዋታ ሁለት ቤተሰቦችን ጥያቄ ያቀርባ ያወዳድራል። ያ ማለት በቀኝ አራት ሰው ይኖራል፣ በግራ አራት ሰዎች ይኖሩና እነዚህ ተወዳዳሪዎች እያንዳንዱ ግለሰብ አራቴ ይመልሳል። ያው ጥያቄዎቹ ሁለት ናቸው፣ አንድ ጥያቄ ለአንድ ቤተሰብ ይሆናል ማለት ነው። ይሄ ያው ብዙዎቻችሁ የቤተሰብ ጨዋታ ስለምትመለከቱ ታውቁታላችሁ። በአዲሱ ፕሮግራሙ እርሶ የሚሞክሩት ላይ ሁለት ቤተሰቦች አሉ ልክ እንደ ቤተሰብ ጨዋታ፣ ሁለት ጥያቄዎች አሉ ልክ እንደ ቤተሰብ ጨዋታ። በጠቅላላ 8 ግለሰቦች አሉ እዚህ እርሶ የሚሞክሩት ላይ። እንደዚሁ በተመሳሳይ የቤተሰብ ጨዋታ ላይም 8 ሰው ነው የሚኖረው። የሰው ብዛቱ የጥያቄዎቹ ብዛት አንድ አይነት ነው ከቤተሰብ ጨዋታ ጋር። እዚህ ጋር የሚለየው እርሶ የሚሞክሩት ላይ እና የቤተሰብ ጨዋታ የሚለያዩት እንግዲህ እዚህ ጋር ነው። አንደኛው ተወዳዳሪዎች እዚህ እርሶ የሚሞክሩት ላይ ሄድፎን አድርገው ከመሐከላቸው ልክ ነጺ ይህንን እንበላቸው ብሎ ለአንዱ ወጥቶ ጥያቄውን ጮክ ብሎ እነዛ 3ቱ ሄድፎን ላደረጉት ሰዎች ያሰማል። ከዛ ተራ በተራ ያንን የሰሙትን ነገር ገስ አድርገው ለመመለስ ይሞክራሉ ማለት ነው። እዚህ ጋር ይለያል ቤተሰብ ጨዋታ እንግዲህ የምትለየው እዚህ ጋር ብቻ ነው የሚሆነው ማለት ነው። ሽልማቱ ላይ ስንመጣ በተከታታይ 7 ጊዜ ያሸነፈ የቤት ተሸላሚ ይሆናል። ይህም የቤተሰብ ጨዋታ ላይ ይደረግ የነበረ ነው። የቤት ሽልማት አለ፣ የመኪና ሽልማት አለ። እርሱ የሚሞክሩት ላይም እንደዚሁ የቤት ሽልማት አለ፣ የመኪና ሽልማት አለ። በምልክት ቋንቋ ደግሞ ከ200 ነጥብ በላይ ወይ ደግሞ 200 ነጥብ የመለሰ ያ ማለት ከሚጠየቁ ጥያቄዎች አንድ ብቻ የተሳሳተ 25000 ብር ይሸለም ነበረ በቤተሰብ ጨዋታ ላይ። እርሶ የሚሞክሩት ላይ የምልክት ቋንቋ ሳይሆን ያለው የተለያዩ ፎቶዎች፣ ለምሳሌ የደራርቱ ፎቶ፣ የኃይለ ገብረ ሥላሴ የታዋቂ ኢትዮጵያውያን እንዲሁም ዓለም ላይ ታዋቂ የሆኑ ግለሰቦች ፎቶ ይታይና ከአራቱ አንዱ ያንን ፎቶ ያይና ስለዛ ፎቶ አብራርቶ እነዚህ 3 ግለሰቦች እንዲመልሱ ያደርጋል ማለት ነው። እንግዲህ ምንድነው የሆነው የምልክት ቋንቋውን በፎቶ ነው የተቀየረው እዚህ ጋር ማለት ነው።
ስለ ፎቶ ድምጽ አውጥቶ እዚ ላይ መናገር ይችላል። ኢቤሰብ ጨዋታ ላይ በመልከት ቋንቋ ላይ ደግሞ ያው ድምጽ ማውጣት አይቻልም። እዚኛው ላይ ግን ፎቶን አይቶ ድምጽ ማውጣት ይቻላል ማለት ነው። እዚ ጋም ይለያል። ሌላው እንግዲህ ሽልማቱ እዚም ላይ 25000 ብር አለ። እርሱም የሚመክሩት ላይም እንደዚሁ ብዙ ነጥብ ካመጣችሁ 25000 ብር መውሰድ ትችላላችሁ ማለት ነው እንደ ቤተሰብ ጨዋታ። ሌላው አንድ ያስተዋልኩት ነገር ምንድነው? ነፂ በቤተሰብ ጨዋታ ላይ የፕሮግራሙ አቅራቢ ብቻ ነበር። ያ ማለት የሚያዘጋጅለት ሰው ሌላ ነበር። ፕሮዲውስ የሚያደርገው ደግሞ የኢቢኤስ ቴሌቪዥን ነው። አዘጋጁ የነበረው ሳሙኤል ደበበ የሚባል ግለሰብ ነበር ማለት ነው። ኢቢኤስ ጨዋታ ላይ እንደሰማሁት ከሆነ ነፂ ኢቢኤስ ላይ ይህንን ፕሮግራም ከዛሬ 3 አመት ጀምሮ በአቅራቢነት ሲቀጠር ይመስለኛል በደሞዝ ነው የተቀጠረው ለክ እንደ አቅራቢ ሆኖ ማለት ነው። ነገር ግን አሁን በእርሶም ይመክሩት በናሁ ቴሌቪዥን ይዞት በመጣው ፕሮግራሙ ላይ እዚህ ጋር እንደምታዩት አዘጋጅና አቅራቢ ነው የሾ ማለት ነው። ያ ማለት የሾ ፈጣሪና ባለቤት እሱ ስለሆነ ምንድነው የሚሆነው? ፕሮዲውሰሩ ኢናሆ ቴሌቪዥን ይሆንና የሚገባውን ገቢ እንግዲህ እንደተስማሙ ይካፈላሉ ማለት ነው። ይሄ በጣም በጣም ጥሩ ነው። ለምን? ለነጻነት ተጨማሪ ገቢ ያስገኝልታል። ማናችንም እንደዚህ አይነት ታለንት ኖሮን የተሻለ ነገር የሚያስገኝልን ከሆነ የማንመርጥበት ምንም ምክንያት የለም። እዚህ ነፂ ይመስለኛል በዚህ በናሆ ቴሌቪዥን ይዞት በመጣው እርሱም የሚመክሩት ፕሮግራም ላይ ከዚ ከጨዋታው ፕሮግራም ውጪ ደግሞ ሌላ ቶክ ሾም ነገር ይዞ እንደሚመጣ ለሰይፉ ባለፈው አብራርቶለት ነበር። ስለዚህ በዚህም ፕሮግራም እንዲሁም በተጨማሪ ፕሮግራም የተሻለ ገቢ ያገኛል ብዬ ተስፋ አድርጋለሁ። ይሄ ደግሞ አርቲስቶቻችን የሚለፉትን ያህል እንዲያገኙ ይረዳዋል ብዬ ተስፋ አድርጋለሁ። ሌላው በመጨረሻ ማንሳት የምፈልገው ለናሁ ቴሌቪዥን ያለውን ጠቀሜታ ነው። ነፂ እንግዲህ ቁጥሩ ትንሽ የማይባል ተመልካች ስላፈራ ይህ ተመልካች ወደ አዲሱ ፕሮግራሙ መጓዙ መጉረፉ አይቀርም። ይህንን ደግሞ ናሁ የለጠፋቸውን የነፂ አዲሶቹ ፕሮግራሞች ላይ የተሰጡትን ኮሜንቶች መመልከት ብቻ ምን ያህል ተወዳጅ እንደሆነ ማወቅ እንችላለን። እንደ ኮሜንቶቹን ለመጥቀስ ያህል 123 ቱልስቲ ላሳያችሁና ላንብብላችሁ። ሳሊሜሮን ብሩክ የምትባለች ምን አለች? አይ ሰብስክራይብድ ናሁ ጀስት ፎር ነፂዬ ጋድ ብሌስ ዩር ኒው ካሪየር ብላለች። ያው ናሁን ሰብስክራይብ ያደረኩት ባንተ ምክንያት ነው የሚል ማለት ነው። ልባባ የምትባል ደግሞ የተንፍጨው ዱቄቱን አምጪ ነው ተረቱና ነጻነት የተም ቲቪ ግባ እኛም አብረን እንገባለን ይላል። ይሄም እንግዲህ እንደምታዩት የልጁን ተዋቂነት ነው። ሌላው ሽኩሪና ሴቷ የሚል አንድ ተከታታይ ገና ናሁ ቲቪን ቀልታውጣለት ነው ለወደፊትማ ለተመልካች ይጥለቀለቃል። አንድ ለመጨመር ያህል ናሁ ቴሌቪዥን አይቼ አላውቅም ነበር በነፂ መጣችሁብኝ ነፂ ውድድ ነው ማደርገ ምትወዱ ላይክ ብላ ፋቲማም እንደዚሁ ገልጻለች። ያ ማለት እንግዲህ በነፃነት ወርቅና ማከኝነት ብቻ ናሁ ቴሌቪዥን እንግዲህ እውቅናው በደንብ እንደሚጨምር ያው በእነዚህ ኮሜንቶችም እንደውም በሚባሉትም ነገር ማወቅ እንችላለን። እንግዲህ ነፂዬ እንግዲህ መልካም ሁሉ እንመኝልሃለን። አዲሱ ፕሮግራም በጣም ደስ ይላል። በርታ ቀጥልበት እንወዳለን። እኛም የትም ግባ እየተከታተለን ፕሮግራምህን እናያለን። ለምን ያስቃል፣ ያዝናናል፣ ያስተምራል። ስለዚህ በርታለን ነው የምንለው። ኢቢኤስ ደግሞ በአዲስ መልኩ አሁን ማስታወቂያ ስለወጣ ለቤተሰብ ጨዋታ አዲስ ሰው ለመቅጠር ማስታወቂያ አውጥቷል። እንደውም የኢቢኤስ ቴሌቪዥን ተከታታዮች ድምጽ እንዲሰጡም ጋብዟል። ማን ይሁንላችሁ የአዲሱ የቤተሰብ ጨዋታ ፕሮግራም አዘጋጅ በሚል። ስለዚህ መልካሙን ሁሉ ደግሞ ለኢቢኤስ እንመኛለን፣ ለቤተሰብ ጨዋታ አዲሱ አዘጋጅ ማለት ነው። ጥቅምት ላይ ይጀምራል። የቤተሰብ ጨዋታ ተከታታዮች እንግዲህ ጥቅምት ላይ ታገኙታላችሁ ማለት ነው። ነፂ እንግዲህ ኦፊሻሊ በአሁኑ ሰዓት ናሁ ቴሌቪዥንን
ተከላክሎ አዲስ ቤተሰብ ተከላክሎ አዲሱን ስራውን ጀምሯል። መስቀሉ ባህል ጀምሮም በዩቲዩብ ገጻቸው መለጠፍ ተጀምሯል። እዛ ላይ ገብታችሁ እርሱም የሞክሩት ፕሮግራሙን መከታተል ትችላላችሁ ነው የምንለው። አዲስ አውቶች ነን። ሼር ሰብስክራይብ ላይክ አድርጉን። የተሰማችሁን እናንተ ደግሞ ነጻነት ወደናሁ የገባበት ምክንያት ነው ብላችሁ መታምኑትን በኮሜንት እንዲሁም በመልእክት ግለጹልን። እናመሰግናለን ግዚያችሁን ሰጣችሁ ስለተከታተላችሁ። አዲስ አውቶች ነን። በያላችሁበት መልካሙን ሁሉ እንመኛለን።